እንግዲህ የዛሬ አሰራራችን ይህን ይመስል ነበረ። ከዚህ ከቆንጆ ጠላ ጋር ሰርተናል ማለት ነው። በዛውም ችርስ ልበላችሁ እና ቪዲዮን ከወደዳችሁት ላይክ አድርጉ። ለሌላው ይጠቅማል ካላችሁ ደግሞ በትህትና ሼር አድርጉ። እናመሰግናለን። መልካም ጊዜ ይሆንላችሁ። በጣም ምርጥ ጠላም ደግሞ ጠምቀናል። እሱም ደግሞ እንዴት እንደጠመቅን ደግሞ ቪዲዮ ይዘን እንመጣለን። እናመሰግናለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። ያላችሁን አስተያየት ሁሉ በኮሜንት አስቀምጡልን። ጠይቁን፣ ጥያቄ ካላችሁ እንደዛ እንመልሳለን። እና የዛሬው አሰራራችን ይህን ይመስል ነበረ። መልካም ጊዜ ይሁንላችሁ። ተባረኩ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አዲስ ስለሆናችሁ ደግሞ በዛውም ሰብስክራይብ ማድረግ አትርሱ። እንዲሁም ደግሞ ነባሮችና ከኛ ጋር ያላችሁ ሁሉ ስለምታበረታቱ በላይክ በሼር ስለምትረዱ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። ተባረኩ። መልካም ቀን። ቴንክ ዩ ፎር ዋችንግ። ባባይ ስለዚህ ጠላም ደግሞ ያላችሁት አስተያየት እንቀበላለን። ንገሩን። እናመሰግናለን። ባባይ